ሰላም በዛሬው ቪዲዮ ደግሞ የምናየው እንግዲህ ቻፕተር 1 አንደርስታንዲንግ ኢንተርናሽናል ሪሌሽን የሚለውን የግሎባል ትሬንድ ኮርስ እናያለን ማለት ነው። 1.1 እንግዲህ ኮንሴፕቹዋላይዚንግ ናሽናሊዝም ኔሽንስ ኤንድ ስቴትስ የሚለውን እናያለን። ማለት ስለ ናሽናሊዝም ኔሽንና ስቴት ምን ማለት እንደሆነ ልዩነታቸውን የምናይ ይሆናል ማለት ነው በዚህ ቪዲዮ። So the word nation, state and country are used interchangeably and this is not correct. እንግዲህ ብዙ ጊዜ ኔሽን፣ ናሽናሊዝም፣ ስቴት፣ ካንትሪ የሚለዎችን ብዙ ጊዜ አንድ አይነት አድርገን ነው የምንጠቀማቸው። ብዙ ጊዜ በተመሳሳይ ነው የምንጠቀማቸው፣ ግን ይህ ስህተት ነው ማለት ነው። ናሽናሊዝም የሚለው ምንድን ነው? the most influential force in international affairs ነው። ናሽናሊዝም የምንለው እንግዲህ በጣም ትልቅ ተጽዕኖ የሚፈጥር ነው በኢንተርናሽናል አፌርስ ላይ። እንዲሁ ደግሞ ኢትስ ኖትድ አስ ፋክተር ፎር አውትብሬክ ኦፍ ሪቮሉሽን ኤንድ ዋርስ አክሮስ ዘ ግሎብ። እንግዲህ በግሎብ ወይም በዓለም ላይ ሪቮሉሽኖች እና ዋሮች ለመፈጠር የተለያየ ጦርነቶች፣ አመጾች፣ ሪቮሉሽኖች ለመነሳት ዋና ምክንያት ነው ናሽናሊዝም የምንለው ማለት ነው። ብሔርተኝነት ማለት ነው። ራይት the other one is collapse of age old empires። እንዲሁ ደግሞ በጣም የቆዩ ምኖች ኢምፓየሮች ለመፍረስ ማለት ነው። እሱም አንድ ሪዝን ነው ማለት ነው ናሽናሊዝም የምንለው። the other one is marker for new borders and emergence of new states ነው። አዳዲስ ድንበሮች ለመውጣታቸው አዳዲስ ድንበሮችና አዳዲስ ስቴቶች ወይም ካንትሪዎች ለመመስረታቸው ዋና ምክንያቱ ምንድነው? ናሽናሊዝም የምንለው ነው ማለት ነው። ሶ used to reshape and reinforce regimes in history ነው። እንግዲህ ስቴቶችን ምን ለማድረግ ሪሼፕም ለማድረግ ሬንፎርስም ለማድረግ ዋና ኢንስትሩመንት ነው ማለት ነው። the other one is nationalism is a doctrine that asserts the nation as the basic political unit in organizing society ነው። ናሽናሊዝም የምንለው ምንድነው? ኔሽኖች ልክ ቤዚክ ፖለቲካል ዩኒት እንደሆኑ ነው የሚያሳየው። ለአንድ ሀገር ወይም አንድ ሶሳይቲ ለመመስረት ኔሽን የምንለው ቤዚክ ዩኒት ነው ማለት ነው። ሶ the other one is ኔሽን የሚለው ማለት ነው። ኔሽን የምንለውን ደግሞ ስናይ ሂስቶሪካል ኢንቲቲ ዛት ኢቮልቭስ ኦርጋኒካሊ out of more similar ethnic communities and they reveal themselves in myths, legend and songs ማለት እነዚህ ሂስቶሪካል ኢንቲቲ ናቸው። እንዲህ ደግሞ ተመሳሳይ ሲሚላር የሆኑ ኢትኒክ ኮሚኒቲዎች ወይም ተመሳሳይ በዓል፣ ተመሳሳይ አለባበስ፣ ተመሳሳይ አመጋገብ፣ ተመሳሳይ ቋንቋ ሲሚላሪቲ ባላቸው ሶሳይቲዎች ወይም ኮሚኒቲዎች የሚመሰረት ነው ማለት። ለምሳሌ በአፈ ታሪክ የሚመሳሰሉ፣ በሌጀንድ፣ በሶንግ፣ በሙዚቃ የተቆራኙ ልክ እንደዛ አይነት ከነሱ የተሰራ ነው ማለት ኔሽን የምንላቸው። ኔሽን ኢን ኮንትራስት ቱ ስቴት እንግዲህ ከኔሽን የምንለው ከስቴት ከምንለው በተቃራኒ ምንድነው? ኮንስቲቲዩት ዋት ኮሚኒቲ ኦፍ ፒፕልስ ጆይንድ ባይ ሼርድ አይደንቲቲ ኤንድ ባይ ኮመን ሶሻል ፕራክቲስ ነው። ይህ ኔሽን የምንለው ተመሳሳይ የሆኑ የተለያየ ሼር አንድ አይነት ባህል፣ አንድ አይነት አለባበስ፣ አንድ አይነት የሆነ ሼር ወይም የሚጋሩ ሶሳይቲዎች በነዛ የተመሰረተው ኔሽን የምንለው። ግን ስቴት የምንለው ግን ምንድነው? ከተለያዩ ነው ማለት ነው። ራይት የተለያዩ ማህበረሰቦች የሚመሰርቱት ነው ማለት ነው። ወይም የኔሽኖች ጥርቅም ነው ማለት ነው ስቴት የሚሰራ በት ኔሽን የምንላቸው ግን ሼርድ የሆነ አይዴንቲቲ ያላቸው ወይም ኮመን የሆነ ሶሻል ፕራክቲስ ያላቸው ናቸው ማለት ነው። ተመሳሳይ የሆነ ባህል ሊሆን ይችላል። ተመሳሳይ የሆነ ቋንቋ ሊሆን ይችላል። የሆነ የሚጋሩት ተመሳሳይ የሆነ ያላቸው ማለት ነው። So nation was a seal added to the body of the early modern state machinery ነው። እንግዲህ እነዚህ ኔሽን የምንላቸው ምንድነው? ለአንድ ሀገር ምንድናቸው? ሲውል ናቸው ወይም ነፍስ ናቸው ማለት ዋና መሰረት ናቸው ነው የሚለው። So the revolution that took place in Britain, North America colonies in 1776 and France in 1789 provide model for other nationalists to follow። እንግዲህ በብሪቴን ኖርዝ አሜሪካ ላይ የተነሳው ሪቮሉሽን በ1776 ነው። በፍሬንስ ደግሞ በ1789 ተነስቷል። እንግዲህ ዋና ልክ እነዚህ እንደ ሞዴል ነው ማለት ነው ለናሽናሊስት ለነዚህ ልክ እንደ ሞዴል ያገለግላሉ ማለት ነው። ሶ በመጀመሪያ ጊዜ በእነዚህ ሀገሮች ነው ናሽናሊዝም የተጀመረው ማለት ነው። ሶ the revolts of 1789 the old regime was overthrown and with it the entire social order ማለት ነው። በዚህ በ1789
መንግስቱ ሪጂሙ ማለት ኦልድ የሆነ የቆየው መንግስት መሆኗል ተጥሏል ማለት ወድቋል ማለት በዚህ ሪቮሉሽን። በፍሬንች ኔሽን ደግሞ was from now on to the governed by the peoples and the nation ነው። እነዚህ ደግሞ ፍሬንች ኔሽኖች ደግሞ በገቨርነንስ ሲደረገው የነበረው በፒፕል ኦፍ ዘ ኔሽን ነው ማለት ነው። እንዲሁ ደግሞ በ1815 ላይ የኮንግረስ ኦፍ ቬና በምንለው where settlement was reached at the end of Napoleonic War was supposed to have returned Europe to its pre-revolutionary ways yet a nationalist sentiment were growing ማለት ነው። እና ደግሞ በኮንግረስ ኦፍ ቬና በ1815 ምንድነው ናፖሊዮኒክ ዋር ኢንድ ለማድረግ ወይም ለመፈጸም ተደርጎ የነበረ ስምምነት ነበር። እና በዚህ ጊዜ ኢሮፕን ወደ ቀድሞ ለመመለስ ነበር ማለት ነው። የቀድሞ ሁኔታው ለመመለስ ነበር። ግን ይህ ናሽናሊስት ምንለው ብሔርተኝነት ምንለውን ስሜታቸውን ግን ምን ማድረግ አልተቻለም፣ ማስቆም አልተቻለም ነበር። So Europe nationalist communities demanded to be included into the politics of their respective countries. የኢሮፕ ናሽናሊስት ኮሚኒቲዎች ማህበረሰቦች ወደ የራሳቸው ማህበረሰብ ወይም የራሳቸውን ስቴት ወይም ካንትሪ ለመመስረት ነበር ሐሳባቸው ማለት ነው። And also nationalism in the first part of the 19th century was a liberal sentiment concerning self-determination, the right of people to determine its own fate ማለት ነው። ይህ ናሽናሊዝም ዋና በ19ኛው ሴንቸሪ ዋና ዓላማው ምንድን ነበር? just self determination ነው። ራስን በራስ የመግዛት የማስተዳደር መብት የሚለውን ነበር ማለት ነው ናሽናሊዝም ዋና አርጎ ሲንቀሳቀስ የነበረው። So the idea of self-determination undermined the political legitimacy of Europe empires. ይሄ ደግሞ ራስን በራስ የማስተዳደር ወይም ራስን በራስ የመምራት ምንለው ነገር ደግሞ የኢሮፕ ኢምፓየር ወይም አጠቃላይ ሁሉንም የኢሮፕ ስቴቶች ባንድ አድርጎ የሚገዛ የነበረውን ምን ያደረገ ማለት ነው? አንደርማይን አደረገው ማለት ጀስት ፓወር እንደሌለው አሳየ ማለት ነው። ምክንያቱም በዛ በኢሮፕ ኢምፓየር ውስጥ ያሉ ማንኛውም ስቴቶች የራሳቸው በራሳቸው መወሰን ከቻሉ ኢሮፕ ኢምፓየር ምንለው አጠቃላይ ሁሉ የሚገዛው ኢፌክት ወይም ተጽዕኖ ቀነሰበት ማለት ነው። So although the nationalist revolutions of 1848 were defeated by the political establishment, the settlements themselves were impossible to control. እንግዲህ በዚህ ራስን በራስ የመግዛት ምንለው ነገር ወይም ራሳችን በራሳችን ነው የምናስተዳድረው የሚለውን ስሜታቸውን ሚሎችን ናሽናሊስቶችን ምን ማድረግ ይችላል? just አስቆመዋቸዋል ወይም አሸንፈዋቸው ዲፊት ሆኖ ነበር በ1848። ነገር ግን ስሜታቸው ግን እዛ ውስጥ ብሔርተኝነታቸው ግን ሊጠፋ አልቻለም ማለት ነው። So in 1861 Italy, too long divided into separate city state and dominated by the church, became a unified country and independent nation. እንግዲህ በ1861 ኢጣሊ ራሷን ችላለች ማለት ነው። ተገንጥላ ከኢሮፕ ኢምፓየር ወጣለች ማለት ነው። እና እቺ ዶሚኔት የሆነችው በቸርች ነው፣ በቤተ ክርስቲያን ነበረ እና የራሷን የቻለች አገር ሁና ተመሰረተች ማለት ነው በ1861 ኢጣሊ ማለት ነው። So it was only with the conclusions of the First World War in 1980 that the self-determination was acknowledged as right. እንግዲህ ልክ እንደ መብት የተቆጠረው በ1918 ነው። ራስን በራስ የማስተዳደር መብት የሚለው ሐሳብ የጸደቀው ወይም ስራ ላይ የዋለው በ1918 ዓመተ ምህረት ነበር ነው ማለት ነው። After the First World War, most peoples in Europe formed their own nation states. እንግዲህ በአንደኛው የዓለም ጦርነት በኋላ ሁሉም የዩሮፕ ስቴቶች ራሳቸውን በራሳቸው ማስተዳደር ጀመሩ ማለት ነው። ወይም የራሳቸውን ኔሽን ስቴት መሰረቱ ማለት ነው። ወይም ኢሮፕ ኢምፓየር የምንለው ምን ሆነ ማለት ነው? ተበተነ ማለት ነው። ከብዙ ስቴቶች ተከፋፈለ ማለት ነው። So the word international itself was coined only in 1783 by the British philosopher Jeremy Bentham. እንግዲህ ኢንተርናሽናል የምንለው በመጀመሪያ የተጠራው ወይም ይህ ስም የመጣው ምንድነው በ1783 ጀርሚ ቤንታም የምንለው ሰው ነበር።
የብሪቲሽ ፊሎሶፈር ነው። ሶ ኢን ሞስት ሪስፔክት however the international system continued to operate in much the same fashion as the Westphalian interstate system ነው። እንግዲህ ኢንተርናሽናል ሲስተሙ ላይ ኦፕሬት ማድረግ የጀመረው በዌስትፋሊያን ኢንተርስቴት ሲስተም ነው ማለት ነው። In international politics, nevertheless, the implications of nationalism and its essence is highly questioned. እንግዲህ በኢንተርናሽናል ፖለቲክስ ስናይ ናሽናሊዝም እና ኔሽን የምንለው ኩዌሽን ሊሆን ነበር፣ ጥያቄ ይሆን ነበር። ምክንያቱም ኔሽን ስቴትስ አር ፑት አንደር ፕሬዠር። እነዚህ ኔሽን ስቴት የምንላቸው በጣም ጫና ይደረግባቸው ነበር። ኤንድ ዜር ሮል ኢን ወርልድ ፖለቲክስ ኢዝ ሲግኒፊካንት ቼንጅ ነው። እንግዲህ ሮላቸው በጣም ሲግኒፊካንትሊ ቼንጅ ቻሌንጅ ሲሆን ነበር ማለት ነው። በጣም ጫና ሲደረግባቸው ነበር ኔሽን ስቴቶች። however revivals of nationalism is happening across the world with the post-Cold War assertion of religion, culture, ethnicity as a potent force in the world politics. However, revivals of nationalism is happening across the world with the post-Cold War assertion of religion, culture, ethnicity as a potent force in the world politics. እንግዲህ በዚህ በፖስት ኮልድ ዋር አሰርሽን ጊዜ እነዚህ እምነታዊ ባህላዊ የሆኑ እና ኢትኒስቲ የሆኑ ፖተንት ፎርሶስ ወርልድ ፖለቲክስ ሆኖ ነበር ማለት ነው። 1.2 እንግዲህ አንደርስታንዲንግ ኢንተርናሽናል ሪሌሽን የሚለውን እንዴት ነው አንደርስታንድ የሚለውን እናያለን ማለት ነው። በሚቀጥለው ቪዲዮ ብናየው የተሻለ ነው።